منا. በነገራችን ላይ ቀጠሮ የሚያከብሰው ከምን በላይ ደስ ይለኛል። ቀጠሮ ማክበር የማንነታችን መገለጫ ነው። ደግሞ ሰው በተከተለበት ሰዓት ሲገኝ በጣም ደስ ይላል። አዎ እኔ ለቀጠሮ በነገራችን ላይ ይልብዬ በጣም ታም ልጅ ነው ተዋወቅኩ። እሷ አመሰግናለሁ። እግዚአብሔር ይስጥልኝ። ጥሩ ቦታ ማለት ጥሩ ነው። ዋናው የሚባልበት ቦታ መምረጥ ነው። አስተናጋጆቹ ዝም አሉ። እውነት ነው አስተናጋጆቹ ማና ለምን እንጣልሽም ብዬ እኔ ስማንተ ምድርም ተጣው ስማ አው ስማንተ ምድርም ተጣው ፔፕሲ ኮላ ፔፕሲ ኮላ የኔ ቆንጆ ላንቺ ምንጣ እኔ ባካ ባካ ባስተናጋጅ ናስቲ ና ናስቲ ለኔና ለሷ ነጣ ያለ ማጆን ታመጣለና ለኔ ማኪያቶ ማኪያቶ ፔፕሲ አላልከም እንዴ? ፔፕሲ ኮላ። ኦኬ፣ እኔ እና ለሷ እንደያለ ማኪያቶ ታመጣናለህ። እሱ ፔፕሲ ፍላጎታችን አንዱ ነው ማለት ነው አይደል? ግሊ ለለሙ ስራ እንዴ ነው? ስራ ጥሩ ነው ቢሆንም ግን ያደክማል። አንተስ? ስራ ጉዳቱ ያመዝናል። አንዳንዴ ግን ስራም አነሰን በዛ ግን ስራ ነው መሰለ ነገር ይከፈል። የኔ ሄድ ማናልሽ ስምሽ? የስፋስም ሊሊ ሊሊ ገርምሻል ሊሊዬ በህይወት ብዙ መቀመጥ ማለት ነው መቀመጥ መቆመን ትላለች ትልቅ አባባ ትልቅ አባባ እውነቴን ነው ምንሽ ሳላ ደንቃቸው አላልፍ ማያት እንደናገርኩ ይገርማል በጣም የተማሩ ነበሩ እና አሁን በህይወት ይሉ ድሮማ ሀገራችን ላይ የተማረ ኃይል አይበረክት ታዲያ የምን ብራክ ነው? ወይ? ይልማ ስማ
አልክ ተጫውት እሱ እየተጫወተብኝ የኢየሱስም ዮናስ ወይንም ዮን እየልጅቻለሽ ይገርማል። አቤት ታይም ይችል ሰው እንዴት ደስ ይለኛል መሰለኝ። በእውነት ኦኬ የሁለታችሁ ጓደኝነት ይገርማል። እኔ በስንት በመከራ ምን ይመስልች ይላላስ ነው ናኒ ሲል እንቢብየው ነበር። አብርን ስል እሺ ብለይ ኮን የመጣው እሺ በጨዋታችን ወደ የትኛው ጨዋታችን ማለት ቆየ ከተመረክ ወይል ላይክ አው አት ሊስት ኢቭን ኢፍ አው አንድ አምስት አመት ሆኖኛል ከተመረኩኝ። አሁን አብዛኛውን ጊዜ ማለት ይችላልው ምን ማስተር ሲል ለማያዝ ሪሰርች እያደረኩኝ ያለው አንቺስ በመንበያን ያለሽ? እኔ አካውንቲንግ ላይ ተመረኩ። እኔ ደግሞ 10 ፕላስ 2 ነኝ። በሚቀጥል እንግዲህ አንቺ በአካውንታንት እኔ በኢንጂነሪንግ እንግዲህ ሲገጣጠሙ ይፈጥራሉ። እንግዲህ አስቢ እስቲ አሁን ማለት ይችላልው በስራ ለምናን ያለው ታሁን ለምሳሌ የትልቁ ቀለበት መንገድ ማን ይሰራው? የቻይና መንግስት ነው የኢትዮጵያ መንግስት? ይገርምሻል እሱን ዲዛይን እኔ ነኝ ያወጣሁት። ወደ ቦሌ ደግሞ ወጣ ካልሽ የትዬ ሻምፒዮን አሞራኛ አው ታቋል አይደል? ራ አንተ ያየኸው እሱ ማን የሰራው ዲዛይን እኔ ነኝ የሰራው ታል ብቻ በአጠቃላይ ከተማዋ ላይ ያለው ደና ደና ፎቆችን እኔ ነኝ ዲዛይን ያደረኳቸው። ለራሴ ማጋነን አይሆንብኝ። ኦ በጣም ደስ ይላል። የተማረ ሰው በጣም ደስ ይለኛል። አው መማር ጥሩ ነው። ካልተማርሽማ በምን ትግባቢያለሽ? መማር ነው የመሰለ ነገር ማይል መማር ጥሩ ነው። ከሰው አለስራው ገብቶ ደሞ ሲያቦካ ያናደድሻል አይደል? ምን ማረን የመሰለ ነገር ማይላ አይሆንሽ። ሙሉና ሰራት ብሪሉሻል ጭዳን ማን ማለት አይሸጥም ይሉሻል። ካልቦካ መለስ ስትመጥ አትቺ ይፈረግርጉ ልካልከባ ብቻኛ ስራ በጣም አስቸጋሪ ነው። እሱማ በስራ ዓለም ብዙ ችግሮች አጋጥሞ አው ለስ ሆነሽ ደሞ ጥብቅ እንድትልት ነው የዘንድሮ ሰው የሚፈልገው። እውነቴን ነው የምልሽ በመሰላት ትወጫለሽ። አው ይድድ ታቋል አይደል እንዴ? ይኸውልሽ በመሰላት ትወጫለሽ መሰላልሽ ነው ስለሽ ደሞ አንቺ ከላይ ሆነሽ ከስር የሚያቀርብልሽ ታጫለሽ ትወጫለሽ። ይሄስ ነው በጣም አስቸጋሪ ነው። ወደፊት ግን ቅርንጫፎችና ቢሮዎችን በብዛት እንከፍታለን። እስቲ ያኔ እንግዲህ ሁሉ ነገር ይስተካከል ይሆናል። እንግዲህ ካረሳን አንድ ቢሮ ውስጥ ተቀጣሪ እንሆናለና እንደውም ይልምየናችሁ ነው ኃላፊነት ቦታ ላይ ማስቀመጣው። ነገ ስራ አልገባ ማለት ስከባለ ወል ነገ ስራ ገባ በየወጣላለሁ። ቱሞሮ ዋት ኢዝ ቱሞሮ? ቱሞሮ ኢዝ ዌንስዴ። ይልምየ ነገ ሐሙስ ነው አይደል? ዌንስዴ ማለት ሮብ ነው። ነገ ደግሞ አርብ ነው። ለምን ደውዬልሽ አገናኝ እና ስለ ላይፍ አንዳንድ ነገሮች ዲስከስ ብናረግ ፕሌ ብናረግ ምን ይመስልሻል? እሺ ደውዬልሽ ልስጠኝና ሴፍ ላድርግ። ስልክህ? አዎ ሊሊየ ለካል ነገርኩሽ ስልኬ። እባክሽ ነፃነቴን ስለሚነፍገኝ ይሄ ሞባይል የሚባል ነገር በጣም አሉት። እንዴ ምን ማለት ነው? አንተ ማን ያዛለብ ሊያውም ኢንጂነር ሆነ ሲቪል ኢንጂነር ዮናስ ቤት ሲቪል ኢንጂነር ዮናስ ቤት ትላንትና ከመሬት አንዱ ተነስቶ ቆርቆሮ የመታው ላይ ኢንጂነር እንያለ ሳናሳብ እኛ ከነሱ እኩል መጠራት አለብን። ሲቪል ኢንጂነር ዮኒ ይገባል። ቢሆንም ትንሹም ትልቁም እንደ ቀበሌ መታወቂያ በያዘበት ጊዜ ነፃነቱን እንዳላጣን ትለኛለህ። እሱስ ልክ ነሽ። ትልቁ ትንሹም አሁንም አንድ ባትሪ እየተጠቀመበት ነው ያለው። ባይዘዊ የኔ 20 መስሪያ ቤት ያለ ባለመስመሩ ነው ያዘ። አዎ እስቲ ቆይ 0 9 1 20 2 21 ለኛ ስልክ አይሰጣል ወይ? ሰጣሃል። ሞባይልሽ ላይ ደውላለሁ። የራስሽ ነው አይደል? አዎ። ምን ላደርግልኝ?
ዞራለሁ ምን ይለም መክሰስ ቢት ይለም እናላለን ይልምዬ ምን ነው ዛሬ ተመቸው አይደለ በጣም እውነት በጣም ዛሬ በቀርኖሮችን ይመስለሽ ልጅ አምልጣይ ነበር አይደለ ለኔ ነው ጀነጀንክልኝ ትንሽ አፋብሩ ለኔ ጀነጀንክልኝ ስትል ጂኒ የመጣው ለኔ እንደምታዋቂልኝ ብዬ አልነበር የሱ ቆድሮ ቀር ባውን ሰዓት ፈጥኖ መገኘት ነው እሺ ስማ ልክ ነገሩን ነው ምን ነው አንተ ልልይ ኩቻለች ዮኒዬ አቤት ምነው ሐሳቤ ገባት መስላለህ አንተ የሆነ ነገር ጭንቅላቴ ውስጥ ቡክት ብሎብኝ እሱን ዲዛይን ነገር መጣልኝና እሱ ነገር ሳይጠፋብኝ ነው ሳ ምንድነው ካፈል ኖ ስላለኝ ነው ቢ ቢ ቢ ቢሮይን በመልከት በነግራት ስለማታቀው አንተ ይዛትና ብሎኝ ነው እሺ ያኛውን ካፌውን ታውቂያለሽ እሺ እሺ ቀድሜሽ ደርሳለሁ እሺ ይኸውልሽ ልጅዬ ይሄ እነዚህ ሁሉ የሰራቸው ሲቪል እንግነር ዮናስ ነው የሆነ የሚሰራው ስራ አለ
ለኢንጂነሮቹ ሰጥቶ እነሱ እንዲሰራላቸው አዟቸው እና ቢሮ አላልከኝም ነበር እንዴ? በብዛት እኮ ቢሮ አይቀመጥም። ምክንያቱም ለሌሎች ሰዎች እንዴት መሰራት እንዳለበት ያሳያቸው እሷ ቢሮ ብንጠብቀሽ በጣም ደከመ። በቃ ደርሰና ኢንጂነር ዮናስን አየሽ? የት አለ? ጭቃ ከመያቦከው ሰውዬ ወዴት? ራሱ ጭቃ ከመያቦከው ዮናስ ሲቪል ኢንጂነር ዮናስ ደርበው ደርበው ምን የመጣ ፈጃኛው የተጠራለች ሊሊ ምን ላርገ ይሄን ሰሞኑን ሲያመኝ ስጠጣው ነበር ይጨጓራ ነው ጠጣው በጣም ከባሰብ ደሞ ይኛው ኪኒን ነው ግዛና ዋጣው ወይ ዲዲ ጠጣው አይ ይበለኝ